በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች እንደዚሁም የመርከብ ሚዲያ ተከታታዮች የሆናችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንደዚሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተናገረው መሰረት እንግዲህ በኢትዮጵያ በመላዋ አህጉር የእግዚአብሔርን ቃል እየተዘዋወርኩ በማስተምርበት ስፍራ አንድ ታሪካዊ ቦታ ልነግራችሁ መጥቻለሁ። እንግዲህ ምናልባት የምድሪቷን ነባራዊ ሁኔታ ስታዩ የምነግራችሁንን ታሪክ ስታዳምጡ በጣም ነው የሚገርማችሁ። ይሄ አሁን የማሳያችሁ ቦታ በጣም ብዙ ዓመት ይሆነዋል ያ ቦታ ማንም ሰው አይነካውም፣ አይቆፈርም፣ ዛፍም ምንም አይተከልበትም። የሚገርማችሁ እንዲሁ ይኖራል። ሌላው አካባቢ ሲቆፈር፣ ሌላው አካባቢ ዛፍ ሲተከልበት፣ ይሄን የምታዩት እንግዲህ ዛፍ ተተክሎበት ተቆርጦ ነው ይሄ የምታዩት። ግን አሁን የማሳያችሁ ስፍራ ምንም ሰውም አይነካውም፣ አይቆፈርምም፣ እንደዛው ተከብሮ ይኖራል። እና ይሄ ቦታ ምንድን ነው ካላችሁኝ፣ መቼም ለሚያምን ይገባዋል፣ ለማያምን ግን ተራ ወሬ ነው የሚመስለው። ስለዚህ ታቦተ ጊዮርጊስ አለ ይባላል። እዚህ ቦታ ላይ በምን ታወቀ ቢባል ልክ ሰባት ሰዓት ላይ የእጣን ሽታ የከበሮ ድምፅ ይሰማል። የሚገርማችሁ እዚህ ቦታ ላይ ከብትም አይሄድም፣ ሌሎች ሰዎችም እንደዚሁ እዛ ቦታ ላይ አይወጡም። እንዲያውም ሰዎች ሲጣሉ ጊዮርጊስ ጽላት ካለበት ስፍራ ሄደን እናስታርቅ ይላሉ። የሚገርማችሁ ያ ቦታ በቃ ምንም ማንም አይነካውም። አሁን ቀጥታ እሱን ነው የማሳያችሁ። ይኸውላችሁ ያ ቦታ ድንጋይ የተገነባበት የተመሰረተበት እንደዚህ ራሱን የቻለ ዝም ብሎ ተፈጥሯዊ አይደለም። አሁን የማሳያችሁ ከዚህ ይሄ ቤቶች የሚመስሉት እነኚህ ጎጆ ቤቶች የሚመስሉት እህል ነው። በገጠራማው አካባቢ
ታርሶ ተቆፍሮ ተዘርቶ አብቅሎ ታጭዶ የተከመረ ነው። አሁን ግን ማሳያችሁ ይሄ ከዚህ እየውላችሁ አሁን ወደኔ ትመጣላችሁ። እዚህ ጋር ይታያችኋል። እዚህ ጋር አሁን እኔ ይሄ ማሳያችሁ ስፍራ ይሄ ሌላው ዛፍ ይሄ ዛፉ ሲቆረጥ ወደዚህ ቅንጥብጣቢው መጥቶ ነው እንጂ ይሄ ስፍራ እየውላችሁ እንደዚህ አስጠግቼ ላሳያችሁ። እየውላችሁ ግንቡ ይሄ ወደ ውስጥ መግቢያው አያችሁት? ይሄ ተገነባበት በደንብ አስጠግቼ ላሳያችሁ። አያችሁት? ይሄ በጊዜ ብዛት እየተደፈነ እየተደፈነ ሄዶ ነው እየተደፈነ። አሁን ይሄ እቺ ለብቻዋ የተገነባች ነች። በድንጋይ ከፍ ያለ ቦታ ነው ይሄ የምታዩት። አያችሁት? አሁን ከፍ ያለ ቦታ መሆኑን የምታውቁት ይሄ እኔ ቆንኩበት ቦታ ይቅርታ፣ እንግዲህ ምናልባት ይሄ ከፍ ያለ ቦታ ነው። እላው ላይ ወጥቼ ነው እየቀረስኩ ያለሁትና ለእናንተ ለማሳያት ብዬ ነው እንግዲህ ከላይ የወጣሁት እንጂ ማንም ሰው እዚህ ላይ አይወጣም። የሚገርማችሁ ይሄው ከፍታው። ከዛ ቤቱን የምታዩት ከክምሩ በኋላ ነው ማለት፣ ከዋሻ እንደ ዋሻ ነገር ነው። ከዋሻው በኋላ ነው ይሄ የምታዩት። ስለዚህ እዚህ ውስጥ ማን አለ ይባላል? የቅዱስ ጊዮርጊስ ጽላት አለ ይባላል። መቼ እንደሚወጣ አላቅም ይነገራል። እዚህ ቦታ ከብት እንኳ አይወጣም፣ ከብት እንኳ አይወጣም። ዛሬ እንግዲህ በዕለተ ቀናቸው አቡነ ገብረ መንፈስ ቅዱስ እንግዲህ ከዚህ ስፍራ መጥቼ ይህንን ታሪካዊ የሆነ ቦታ እንግዲህ ወደ እናንተ እንዳስተላልፍ ስለፈቀደልኝ አምላኬ አመሰግነዋለሁ። ይኸውላችሁ አሁን ስወርድ ወደ ታች አያችሁ፣ ይሄ የተከመረው ይኸውላችሁ፣ ከዚህ ጀምሮ እንትን ግንብ ነው ይሄ። ሳር በቅሎበት ነው እንጂ ይሄ እንዳለ ግንብ ነው። ይሄ እንዳለ ግንብ ነው። ይሄ የተገነባ ግንብ ነው። ደግም የተከተሉኝ ግዴላችሁ፣ ተከተሉ። ይሄንን ዛፉን ሲቆርጡ ጥለውበት ነው። ይሄ ግንብ ነው። አያችሁ ግንቡ፣ ይሄ የተገነባው ይሄ ክምሩ እንደምታዩት ከዚህ ከስር ነው፣ ከታች ነው ያለ። ከፍ ያለ ቦታ ነው ይሄ ቦታ ከፍ ያለ ስፍራ ነው። እና የሚገርማችሁ ብዙ አባቶችን ጠይቀን ነበረ፣ እንዴት ነው አይወጣም ወይ? አይታወቅም ነው ያሉ። አይታወቅም አባቶች። ይኸው በደንብ አቅርቤ ሳሳያቸው የግንቡ ይኸውላችሁ እንደተገነባ እያችሁ እንደተገነባ ይሄ ግንቡ ነው። ይኸው ይለያል እንዳለ የተገነባው። ይሄ አሁን ተደፍኖ ነው። ይሄ መግቢያ አለው። ይኸውላችሁ ይሄ መግቢያ አለው። ይሄ ግንብ ነው። እና እንግዲህ እግዚአብሔር በራሱ ጊዜ ያወጣዋል ነው የሚባለው። እንግዲህ ትንቢቱ ሲደርስ ሰዓቱ ሲደርስ ያወጣዋል ነው የሚባለው። በዚህ አካባቢ ማዶ ላይ ቤተ ክርስቲያን አለ፣ ክርስቶስ ሠምራ። እንደገና ቅዱስ እግዚአብሔር አብ በዚህ በላዩ ደግሞ በዚህ በዛፉ ውስጥ ዮሐንስ መጥምቅ አለ። እንደገና ደግሞ በዚህ አካባቢ ማህበረ በኩር የምትባል አለች። በዚህኛው ማዶ ኪዳነ ምሕረት እዚህኛው አካባቢ ደግሞ ሚካኤል አለ። በዚህ አካባቢ ደግሞ አባታችን አቡነ ገብረ መንፈስ ቅዱስ አሉ ማለት ነው። እንግዲህ ይሄ የተፈጥሮ ጸጋ በጣም ነው የሚገርመው።
እግዚአብሔር ለኔና ለናንተ የሰጠን ጸጋ እና አሁን ያሳየኋችሁ ቦታ በጣም በጣም የሚገርም ነው። ዛፍ እንኳን ሲተከል ይውላችሁ፣ አሁን ዛፍ እንኳን ሲተከል እዚህ ላይ አልተተከለም። ይው አያችሁት፣ አያችሁት፣ አያችሁት። ክምሩም የተከመረው ታች ነው። እዚህ ላይ ምንም ምንም ነገር አይሰራም። ምንም የተጣላ ሰው እዚህ መጥቶ ነው የሚታረቀው። እና እዚህ ተብሎ ሽማግሌዎች እዚህ ቦታ አምጥተው ነው የሚያስታርቁት። እዚህ ቦታ የመጣ ሰው ሳይታረቅ አይሄድም ማለት ነው። እንግዲህ ለዛሬው እንግዲህ ወደ ገጠራማይቱ አካባቢ ወጥቼ የለቀኩላችሁ አስደናቂ አስገራሚ የተፈጥሮ ውበቱንና እንደገና ይሄንን ስፍራ ይሄው ይሄው አሁን በደንብ ይለያል አይደለ? ይሄው ዋሻው የተከመረ የተገነባበት በደንብ ወደ ውስጥ የተካበ እንትኑ በር አለ ወደ ውስጥ የተገነባበት ግንቡ። ምናልባት ወደፊት እግዚአብሔር ወዶና ፈቅዶ ይሄ ቦታ ወጥቶ እኔም እንዳጋጣሚ ወደዚህ ሀገር መጥቼ ይሄ ተአምር በሰው ዘንድ ከተገለጠ ደግሞ ደግሜ ላስተላልፈው እችላለሁ ማለት ነው። እናንተ ግን እግዚአብሔር ያልገለጣቸው ብዙ የተደበቁ የእግዚአብሔር ምስጢሮች፣ እግዚአብሔር ብዙ ያስቀመጣቸው ምስጢሮች አሉና እግዚአብሔር ሁሉ ነገር በእጁ እንደሆነ ማሰብና መረዳት ያስፈልጋል። እግዚአብሔር የተመሰገነ ይሁን። እንግዲህ ይቺ መርከብ ሚዲያ እንደምታውቁት አሁን በዚህ በገጠራማው አካባቢ መጥቻለሁ ብያችኋለሁ። እንግዲህ መርከቡ ቢሰፋ ቻናሉ ቢያድግ ብዙ የሚረዱ ገጠር ቤተክርስቲያኖች አሉ። የሚገርማቸው ግን ማደግ አለበት ሲያድግ ነውና እንመለቃቸውን ቪዲዮዎች እናንተ በደንብ አድርጋችሁ ሼር አድርጉ ሼር እና ሰብስክራይብ ብታደርጉ ምን ችግር አለው? አለው እንዴ? ችግር አለው? የለውም። ደግነት ለራስ ነውና ይህንን እንድታደርጉ መልእክቴን አስተላልፋለሁ። ይህንን ቪዲዮ ያያችሁ ሁሉ ለሌሎች ሼር እንድታደርጉ መልእክቴን እያስተላለፍኩኝ ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ።